فكر يطمعجو نفسوس دراسي يمودش بكلا تراكي يسينش ليش فكر يطمعجو نفسوس مزافو مسكرم 2002 عام تمرات تاتنا بسجنت ميديا بتشا دراسي يمودش بكلا فكرية أماتشو نفسوش كتسنيو يلب ولد سروها بتجمعري أبيو تايو قطموش شزت أمتو سباولة تامت أمرت يباك نجزي يهاج أجر لب ولدوش سبسب شزت أمتو سمانية ولد تامت أمرت يالفر رافري يقطم سبسب شزت أمتو زت أنا مت أمرت بتاع يلب ولدوش سبسب شزت أمتو زت أنا مست أمت أمرت كليلوش دراسي أنقار بغارا بدوها بلت أج نوفيلا شزت أمتو زت أنا سدست أمت أمرت يالتنببو لبوش ያጫጭር ልቦለዶች ስብስብ 2000 ዓመተ ምህረት ከሌሎች ደራሲያን ጋር በጋራ ነዋጁ ምሁር የልቦለድ ስራና ዋጊኖስ የግጥም ስብስብ ለአንባቢያን በሚገባ አቀርባለናለች። ከልብ እናመሰግናለን። ውድ የሰገነት ሚዲያ ቤተሰቦች ነው ፍቅር የጠማቸው ነፍሶች የተሰኘ የትረካ ዝግጅት ይዘንላችሁ መጥተናል። ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ። ሰገነት ሚዲያን ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎች እንዳይመልጧቸውም የደወል ምልክቷን እንዲጫኑ ንገሩልን። ሁልጊዜም ከኛ ጋር ስለሆናችሁ ስለምታደምጡን ስለምትከታተሉን አክብሮታችን ከፍ ያለ ነው። መልካም ጊዜ። ክፍል 5 مئراف أسرة سوات ساجم فانتاون تربيز زولو ياسك أمتاون تلك إتاشيغ بوستا بدك قدرقو ستو سمونون متعلو بلو هلتنم تسنابتو ساجم فانتاونن يسلك قطر تأيقونا تكبلو قطرون صفو بتاما مسجنو توتا بوستاون يزو تيمتاو تات نقالين ساجم فانتاونم دبدابيون دمسون كفادرقو يانا بلت جمر دبدابيو عندي هلال ውድ አባቴ አቶ ነጋልኝ ጀዋሬ እንደምን ነህ? መቼም መወለደዳ ሆኖኝ አንተን ለማግኘት ልቤ ጓጓ። ለምን እንደሆነ ለራሴ ግልጽ ባልሆነልኝ ሁኔታ ስላንተ ያሰብኩ ባለውበት ጊዜ አንተም ደብዳቤ ጻፍክና ይበልጡን እንድፈልጋ አነሳሳኝ። አባቴ ለመሆኑ እንዴት ነው? ኢትዮጵያ ውስጥ በተለይም አዲስ አበባ ከተማ እንዴት ይዟል? አባቴ ልጅ አለኝ ብለህ ስታስብ ከማን ያገኘሁት ነው አትልም? ነገን አባቴ እናቴን ሊያሳጣኝ ይቻለው በምን ምክንያት ይሆንላለው? ይህ አባባሌ ወደ ረሳው መጥፎ ተዝታ ሊመልስ ይችላል። ይሁን እንጂ ለኔ ጭንቅላት ፎይታን ይሰጠኝ ዘንድ በዝርዝር ብታሳውቀኝ ደስ ይለኛል። አየህ አንተ በፈጸምከው ስህተት የእናቴ ዘመዶች እኔን ጠሉኝ። ቢችሉማ ቢገድሉኝም በወደዱ ግን ትረፊ ያላት ነፍሴ የውጭ ዜጎች እንዲንከባከቧት በመታደሏ ዛሬ እኔም እንደሌሎች ሰው ልሆን በቅቻለሁ። አባቴን እና ዛሬም ቢሆን በህይወት በመኖርህ ደስተኛ ነኝ። በመኖርህ ልወቅስ እችላለሁ። ያንተም እንደናቴ ሞተ ቢሆን ግን ምን አገኛለሁ? ስለዚህ ያኔ በጉርምስና ማመዛዘን አቅቶ በፈጸምከው ወንጀል ራስህ ከመጸጸትህ ውጪ እኔ በህግ የማስቀጣ አይደለሁም። ህግ ራሱ ቀጥቷል። የግንኙነት መስመራችንን ለመቀጠል ያስጨከነህ ምን እንደሆነ ማውቀሻለሁ። በተረፈ ከዚህ በኋላ በቀሪ ህይወት ተጎሳቁልህ እንዳትኖር የተቻለኝን ሁሉ እንደማደርግልህ ቃሌን እሰጣለሁ። አምላክ ይመስገን ፈረንጆቹ ተንከባክበው አሳድገውኛል አስተምረውኛል። ነፍሴ ግን እናንተን ምንም ያላደረጋችሁልኝን የስጋ ወላጆቼን ትናፍቃለች። የኔ ምቾት ያለ ወላጅና ቤተሰብ ምንም ያለመሆኑን ታመላክተኛለችና አንተን ላገኝና ፈይታን ልለብስ ወደለሁ። ስለዚህም ይህ ደብዳቤ እንደደረሰህ ላዩ ላይ ባለው አድራሻም ሆነ ደብዳቤውን ለሰጠህ ልጅ መልስ ጻፍልኝ። አንዴ ከተገናኘን የአባትና የልጅ ግንኙነታችን ይቀጥላል። እኔም ጎደሎዬን ሞላለሁ። በርግጥም ብዙ ልጆች ከአባትና ከእናታቸው ጋር የማደግ እድል ላይገጥማቸው ይችላል። በፍጥም ሆነ በሌላ ምክንያት የኔ ግን የተለየ ልብን የሚሰብር በእጅጉ የሚያሳዝን አባቴ ወቀሳይን አትጥለው። እኔ ለራሴ መረጋጋት ለመፍጠር ስል
ከአንተ ጋር ተውቅ አክሰል ልንገናኝ እንችላለን። ያቺ ገና በውጣትነት እድሜዋ የተከተፈችው እናቴ ግን ለዚህ አልታደለችም። 9 ወር በሆዷ ተሸክማኝ እርግዝናን ያህል ከባድ ሸክም ተቋቁማ አመጣ ወልዳኝ ጡቷን አጥብታ ዝላሳድገኝ የደከመችበትን ፍሬዋን መልካም ፍሬ ሆኛ ላይችኝ። ስለዚህ እሷን እንግልትና ስቃይ ያሰብክ ባባባል ያተከፋ ያምላክ ፈቃድ ከሆነ በቅርብ ጊዜ ወደ አገር ቤት ለመምጣት አሰባለሁ። አንተን አባቴንም ካገኘው ሸክሜ ይቀላል። ባገሬ ብቸኛል ሆነ ይሄ ሰው የኔ ነው ለማለት ይችላልው። ይሄ ደሞ እንኳን ለኔ ብቸኝነት ሊነውን ላቆሰለው ቀርቶ የፍቅር ራብ ለሌለበት ድለኛም ቢሆን የሚያስደስት ነው። አንተም ለዚህ በመታደለ ፈጣሪን አመስግን። ይቅርበለኝ ይያልከ ጸልይ። ይሄንን እንኳን ላንተ መንገር አለበረብኝ። ይቅርባ ያምላክ ይቅርበሉ ማለቱም ታውቀዋለህ። ሆኖም ላስተውስ ብየን ደና ሆነ መልሱን ቶሎ ላክልኝ። ያንተው ልጅ እሸቱ ንገልኝ። ደብዳቤውን አንብቦ ጨረሰና መርማሪ ፋንታውን ደብዳቤውን አጣጥፎ ፖስታው ውስጥ መለሰው። ከዚያም ቀናሲል ነጋልኝ እንደ ጻለይ ሲነፈርቅና እንበው በሁለቱ ጉንጮች ያቋረጠ ሲወርድ ተመለከተው። አቶ ነጋልኝ ምን ነው ምን የሚያስለቅስ ጉዳይ ገጠመህ? ደብዳቤው እንደሆነ ለሰላምታ ብቻ ነው የተጻፈው። እንዲያውም ፈጣሪ ልታመሰግን ይገባል። ከዚህ በፊት ደግሞ ስለ ልጅና በደብዳቤ ስላሰፈረው ሁኔታ በዝርዝር አጫውተኛል። አዲስ ነገር አይደለም። እኔ እንኳን በቅርብ የማውቀው ሆኖ ነው የተሰማኝ። ልጅም ምንም እንኳን የእናቱን ህይወት ብታጨለምበት ከዚህ በኋላ እንደሚረዳህና እንዲያውም ያንተ መኖር ለሱ ተሟጦ የነበረውን ተስፋ እንደሚያፈካ ነው የገለጸው። ስለዚህ ባክህን ለቅሶንቶ ምርግጥ አምላክን ማመስገን አለብኝ። ወንድም የሙት እንዳልከው ተደስቻለሁ። እንደገና የተፈጠርኩ ያህል ነው ውስጤ የረካው። ግን የዛሬ ልቤ ደግሞ ምን ነው ያኔ ኑሮልኝ ቢሆንና እጄን በሰበሰብኩት ብዬ ነው የምቆጨው እንጂ የስጋዬ ፍላጭ የሆነው ልጄን በወረቀትም ቢሆን ማግኘት የነረስቸው አይደለም። ያስደስቶኛል አለና እንባውን መጠራረግ ጀመረ። አይኑ ያጋተውን እንባ ግን በቀላሉ ሊያቆመው አልቻለም። የአንገቱን ደፍቶ እንደገና ተንሰቀሰቀ። ጉንጮቹን በሁለት እጆቹ ደግፎ በአይኑ ነጋልኝን እያየ በሐሳቡ ሽምጥ ጋለበ ወደዚያች ወደ ጠፋች እህቱ። ሁለቱም በሐሳብ ቀለበት ውስጥ እየተሽከረከሩ እንዳለ ኢንስፔክተር ክፍሌ የቢሮ ወንበር ከፍቶ ገባ። ነጋልኝን እያለቀሰ ተመለከተውና ፋንታውንን ምንድን ነው የምታስለቅሰው ሲል ጠየቀው። እኔ ምን አስለቅሰዋለሁ የራስዎ ጣፈንታ ነው እንጂ። አንተ ጥሩ አልቃሻ ነህ። ለመሆኑ ፖሊስ መሆንን ረሳው አለው ቁጣ በተቀላቀለበት አነጋገር። አልገባኝም ኢንስፔክተር። ምን ይገባሃል? በል እስረኛውን መልስና ቢሮ በፍጥነት እንድትመጣ ብሎ ተቻክሎ ወጣ። ነጋልኝ ተነሳይዘው ለቅሶንቶ በማለት ሊያብረታታው ሞከረ። ሳጅን ፋንታውን ይቴ ደፈርከኛት ብለኝ እንጂ መልሱንም አንተው ነህ የምትጽፍልኝ። ደብዳቤውና ገንዘቡ አንተ ጋር ይሁንልኝ አለው። ችግር የለም ማለት የምትፈልገውን እየነገርከኝ እጽፍልሃለሁ። ልጁም የመልስ ደብዳቤውን ይዞ እንደሚሄድ እርግጠኛ ነኝ። እሱ አይቸግርም። ይልቅ ዋስ የሚሆን ሰው ነው እኔን የቸገረኝ። ለማንኛውም ማለቀ እየጠበቀኝ ነውና ተነስ ልመልስህ ብሎት ይዞት ወደ እስር ቤት ሄደ። እሱን አስገብቶ ወደ አለቃው ቢሮ ገባ። እኔ የምለው ፋንታውን ምን እየሰራ እንደሆነ ታውቃለህ? አለው ገና ሳይቀመጥ ኢንስፔክተር ክፍሌ። አሁን አለቃዬ ስራዬን ማጠንቀቅ ያውቃለሁ። አልመሰለኝም። ለምሳሌ የምርመራ መቅደም ትርጉምና አሰራርን እንኳን ልጠቅስልህ እችላለሁ። የምርመራ መቅደም መርማሪውና ጉዳዩ የሚመለከታቸው የስራ ኃላፊዎች የሚወስዷቸውን አጠቃላይ እርምጃዎች በማስረጃ አሰባስቡ የሚይዝ ነው። አንተ ግን በምትሰራው የምርመራ መቅደም ላይ በአብዛኛው ማለት እችላለሁ የራስን ሐሳብ ነው የምታንጸባርቀው። ይህ ደግሞ ስህተት ከመሆኑም በላይ ጉዳዩ ወደሚመለከተው ፍርድ ቤት ሲሄድ ያልተሟላና የፖሊሱን ስራ ሳንሶ በወንጀል የተጠረጠረን ግለሰብ የሚያግዝ ነው። በዚህም የተነሳ አንተ ያጣራቸው መዝገቦች አቃቢ ሕግ አልተሟሉም በሚል ምክንያት በመመሪያ እየተመላለሱብን መሆኑን አንተም ታውቃለህ። ለምን ይሆናል? በበኩሌ ከተጠርጣሪዎች የማገኘውን የተጠያቂነት መልስ እኔ በራሴ ጥረት ያሰባሰብኳቸው ማስረጃዎች ደግሞም ብዙውን ጊዜ ተጠርጥረው ከሚገኙት ግለሰቦች የኋላ ታሪካቸውን በማጣራት መቅደሙ መያዝ አለበትን አካትቼ ነው የምልከው። ሕጋዊ አሰራርን አልተከተልከም። የማስረጃ አሰባሰብ ድክመት አለብህ። የጣት አሻራ ሪከርድ አድርገህ አሟልተህ አትልክም። ይሄ ታሪክ የምትለውን ዝባዝንኬ ታበዛለህ። ኢንስፔክተር፣ ዝባዝንኬ ያልከው የቱን እንደሆነ ብታስረዳኝ አለና ራሱ ወንበር ስቦ ቁጭ አለ። ብቃት ያለኝ መርማሪ ነኝ ነው የምትለው? አሁን አንተ ደግሞ ጉድለቴን አሳየኝ። አለቃ እኮ የበታችን በመምራት ከስህተት ማዳን ይኖርበታል። እንግዲያውስ እኔ ስመለከትህ ተጠርጣሪዎችን በወሬ ከመነዝነዝ ውጪ ትንሽ እንኳን እንዲፈሩህና እውነቱን እንዲናገሩ አታደርጋቸውም። ግንኙነትህ እንደ ጓደኛ እንጂ መርማሪና ተመርማሪ አይደለም። ይህ አቀራረቤ ትክክል ነው?
عندن تترطاري زراف يالكو باكالو نا بسن البونو لا يال تغوار بمفصمنا بماسقايت مرجوچن لماغنيت هالموكركم غادنيا هوني بتتنا مقربي تككل نا انديت انديت مالت ترون عندي اونجل مرماري بمجمريا ليلون كممرمر ببيت كراسو لي نغر قويتا مدرك علبت عندن اونجل لممرمر يوقت درجهي انديت نو سنمغباريس بلو راسو متطيق مياون مودد كزيا يتفصمون اونجل بمان تفصمه تترطاريوس مان نو የወንጀል ህጉ ምንን ይጠይቃል? የተጠርጣሪው መሰረታዊ መብቶች ምንድናቸው? የሚሉትን ጥያቄዎች ለራስ በመመለስ የመርመራ ስራውን መጀመርና ውጤታማ ማድረግ ያስፈልጋል። ይሄንንማ አንተ አታስተምረኝም። ኢንስፔክተር እኔም አንተን ለማስተማር ሳይሆን ያሰራሩን ሂደት ገልጬልህ በዚህ መልኩ እየተገበርኩ መሆኔን ልነግርህ መፈልጌ ነው። መመሪያዎችን በቃለ ሀነብነብልኝ ሳይሆን ከተጠርጣሪዎች ጋር በወሬ ብዙ ጊዜ ታጠፋለህ። ውጤታማ አይደለህም። በቶሎ ስራዎችን አትቋጭም ይያልኩ መሰለኝ። እኔ አንድን ምርመራ ሲጀምረው ግብዤ ነው የምነሳው። የተፈጸመው ወንጀል ወደ ራሴ በማምጣት በኔ ላይ ወይም በጣም በመወዳቸው ቢሆንስ ብዬ ቆጫለሁ። ይቁጭት ደግሞ ወደ ውጤት ያመጣኛል። ወነታዎችን የማገኘው በዱላ ሳምኛ ለመሆኑን ስለማውቅ መጀመሪያ ተጠርጣሪውን እንደጓደኛ በጨዋታ ወደ ምፈልገው ግብ በማምጣትና ወነቱን እንዲነግረኝ አደርጋለሁ። ያ አካሄዴ ላንተ ስህተት መስሎ ከታያላውቅም። እዚህ ላይ ነው ችግርህ። እንደጓደኛ ለምን ተቀርባለህ? አምኖኝ ወነቱን እንዲነግረኝ። እንዴት ያምንልሃል? ታስሮ እንደሚጠየቅ ያወቀ ተጠያቂነቱንማ ወዲያውኑ አቀደም ሆነ በድንገት ወንጀል ከፈጸመ በኋላ ያውቀዋል። ለዚህም ነው አንዳንዶች በህግ ለመጠየቅ ፈቃደኛ ሆነው በራሳቸው ጊዜ ፖሊስ ጣቢያ ሄደው ወንጀል ፈጽም ያለው ብለው እጅ የሚሰጡት። አንዳንዶች ደግሞ ከተጠያቂነት ለመዳን ወንጀሉን ከፈጸሙ ጊዜ ጀምሮ ይሰወራሉ። ከተያዙ በኋላም ስለፈጸሙት የወንጀል ድርጊት በፈቃደኝነት የተጠያቂነት ቃላቸውን የሚሰጡም አሉ። ብቻ እኔ ስመለከትህ ተከራ ፖሊስ አይደለም። ሌላው ቀርቶ የዚያ የከፍ ያለው ሁኔታ እንኳን ባብዛኛው ያንተ እንደከመት አጎልቶ ያሳያል። ሰውየውን በነፍስ ግድያ ጠርጥሮ ለሚያዝ የሚያስችል በቂ መረጃ ሳይገኝ ያን ያህል ጊዜ መታሰሩና ያለው ጥይት ከቆየ በኋላ በራሱ ጊዜ ማንነቱ መግለጹ የፖሊስን አቅም ተፈታትኖታል። ለዚህ ደግሞ ዋናው መርማሪ አንተ ስለሆንክ የሚመለከተው አንተኑ ነው። መርግጥ በከፍ ያለ ጉዳይ ላይ የተፈጠረ ክፍተት አለ። ሰውየውም ደግሞ ሆን ብሎ ለራሱ አላማ ራሱን መወንጀሉ የተለመደ ባለመሆኑ ጥርጣሬን አሳንሶታል። ስለዚህም ባይጋነንም መሟላት ያለባቸው ማስረጃዎች ሳላሰባስብ ማቆየቴን በስህተትነቱ ተቀብያለሁ። ከዚህ ሌላ ግን በመስራቸው የእንጀል መርመራ መዛግብቶች ላይ ችግር የለም። ስህተትን መቀበልን ወድጃለሁ። አሁንም ቢሆን ግን ከዚህ በኋላ ከተመርማሪዎች ጋር የምታደርገውን ግንኙነት በስራ ላይ ተጽዕኖ እንዳያሳድር ራስን ተቆጣጠር። ባለፈው እንደነገርከኝ ራስህ የቤተሰብ ሁኔታ እየረበሸ መሆኑን ተረድቻለሁ። ግን ያስተዋልክ? አየህ ኢንስፔክተር፣ እኔ የውስጥ ስሜቴ ልገልጽልህ በመቻሌ በዚህ ልትወቅሰኝ በቃ። አንተ እንደምታስበው የኔ ህይወት መመሰቃቀል የሚጎዳኝ እኔን እንጂ ስራዬን አይደለም። በርግጥ ሰው እንደመሆኔ ባንዳንድ የሰዎች ገጠመኞች ላዘን እችላለሁ። በተለይ ሜሴቷ ልጅ አዝም ጉዳይ ይረብሾኛል። የጠፋችው እህቴን እንዳስባት አድርጎኛል። ይህ ማለት ግን ስራዬን ለመስራት አላስቻለኝም ማለት አይደለም። ለማንኛውም ስላስተያየትህ ያመሰግንኩ። ከእንግዲህ የውጤት ባለቤት ለመሆን የበለጠ ጥራለሁ። አለ ሀዘን በተሞላው ስሜት። አሁን ወደኔ ሐሳብ እየመጣ ነው። እኔም የተሰማኝን በግልጽ ልንገርህ ብዬ ነውና ቀረሌ ላይ አይገባም። እንዳልከው እዚች አዝማ የተገኘው ወጣት ልጅ ታሪክ ያሳዝናል። ግን ቶሎ ቶሎ በልና ውጤት ላይ ድረስ በቃ ጨርሻለሁ። አሎ ኢንስፔክተር፣ የነጋለኝን የዋስትና መብት ለማስጠበቅ ያደረኩት ጥረት አልተሳካም። ዋስትናውን ፈርሙ የሚያስወጣው ሰው አልተገኘም። ምን ይሻላል? ሲል ጠየቀው ሳጅን ፈንታውን። ለዚህ ነበር የምታላቀሰው? በማለት እንደገና ሰውፈበት። አላላቀስኩትም። ውጭ ሀገር የሚኖር ልጅ ደብዳቤ ልኮለት እሱን አንብቤለት ነው ያለቀሰው። አንተ ከየት አምጥተህ ነው ልታነብለት የቻልከው? ቢሮ የድረስ መልእክተኛ አምጥቶ። አንተው ጋር? አዎ። እንዴት መርማሪው መሆነን ሊያውቅ ቻለ? ያለ ኢንስፔክተር በመጥራጥር ካሜራ ደብዳቤውን ይዘት የመጣው ግለሰብ ሰውየውን ሲያፈላልግ መታሰሩን ይሰማል። ፖሊስ ጣቢያዎቹን ዞሮ እየፈለገ ሲያጣ እዚህ ሲደርስ መረጃ ክፍል ሲጠይቅ ወደኔ ያመጡታል። በዚህ አይነት መንገድ ነው ደብዳቤውን የሰጠኝ። ታዲያ የዋስትናውን ጉዳይ ለመልእክተኛ ሰው አልነገርከውም? አልነገርኩትም። እንግዲያው እስረኛው ይጨነቅበት። ኛ በሰው መግደል ወንጀል የተጠረጠረን ሰው ያለዋስ እንደማንለቅ በቀደምም ነግሬሃለሁ። አንተ ስራን ቀጠለ የራስህ ጉዳይ። የራስህ ጉዳይ ማለት ስለማልችል ነው አለቀይ ነገርኩህ። ወይ ጣጣ፣ የሰባዩ መብት ተማጋቾን ክብኝኩ። እንግዲያው እሱን ፍታና አንተ ታሰርለት። አለ ተበሳጭቶ። እንደሱ ሳይሆን ሰውየው ወንጀሉን ያለመፈጸሙን ካወቀን ለምን ሌላ አማራጭ አንፈልግለት? ደግሞ ከህግ አግባብ ውጪ ምን የሚሉት አማራጭ እንፈልግለታለን? ምናልባት ዋስትናው በገንዘብ የሚሆን ቢሆን። ገንዘብ አለው እንዴ? ከውጭ መጣ የልጅ ጓደኛ መለሳለሁ ስላለ ሁኔታውን አስረድጄ ገንዘብ ያስይዝለት ከተቻለ ለመሞከር። አንተ ሰውዬ
يا بوليس سنت ميان بفتصم زنقتال كقدم جمرو يموتو وتون كلو جورال ستهم بوليس هملاجنا شمغا يرلم سرا وانجل مكلاكلنا كتفتصم بوحالا بمرمرات طارتو لتغبيو يهغ اكال ماقرب نو يهنن اوقهنا تمره مسلهني بوليس يونكو تككلنا اون ياچاوتكو دمو اندمو ياي سايون هليناي بميلين بزي ملكو بنرداو بيي نو ايونم كالكين زمبلو يتاسر اون يتاسر قدايو بمرمرات طارتو ونجل فتصاميو كتغنيه غراسو بنزا ياسنابطوال يا بقى علنا انطلطلوتو انسبكتر كفلي ساجيم فانتاون تكور بلو ياكيو ماشي بلو ليوط اسيل بارغامي بزي اكوان كني غاري مزلق اي مسلني مالو لمن طيق فانتاون بابزو هنيتاوچن اللي ايال تاريخكو ملي ايتاچن نو ملكام يميونو لسراچن اندي ستل من مالتي يهون اي بليونت وسط اندنت منورو لغلص لفلكين አልገባኝም አልቀና ሰራተኛው ባልና ሚስት እናትና ልጅ ሌሎችም ተቀራርበው ያሉ ሰዎች ሁልጊዜ አስተሳሰባቸው ተመሳሳይ ከሆነ ለውጥ የለም ነገር ግን አንዳቸው በሐሳብ የሚለዩበትን ጉዳይ ላንዳቸው ተንትኖ በማስረዳት ማሳመንና መስማማት አለያም በየግላቸው በሚያምኑበት ልዩነታቸው ይዘው መቀጠል ይችላሉ አሁንም የምትለይ መጨረሻ አልገባኝም ባልና ሚስት ሆነው በሐሳብ ሳይስማሙ ይቀጥላሉም ይያልከይ ነው አንዳ ካለ አንዳም ሳልሆኖ ይኑሩ የሚባሉትንም ይለያዩ ነው የምትል አለ ኢንስፔክተር ክፍሌ እንደመሳቀ እየቃጣው አሁን እንደኔ ባንጣሪያ ስር አብረው መብኖራቸው ባንድ ወቅት ተፋቅረውም ሆነ ሁኔታዎች አስገድዷቸው ባልናሚስት በመሆናቸው ልጆች በመወለዳቸው ሀብት በማፍራታቸውና በመተሳሰባቸው ብቻ ባልናሚስቶች ሁሉ አስተሳሰባቸው አንድ አይነት ነው ለማለት ይቸግራለሁ የተለያየ ሐሳብ ይኖራቸዋል ግን በልዩነት ውስጥ መቻቻልን በማከል ይኖራሉ ይደሞ መልካምና ጥሩ ብልሃት ነው ነገሮችን አስፍቶ ማየት ነው ነው የምለው ወላስፋው ፖሊስ ባለንዳሻ ነገነ በሐሳብ ተለያይቶ ወጥቶ አይገኝም ለማንኛውም በዚህ የመርመራ ክፍል ውስጥ እስካለ ድረስ ደምብና መመሪያን ተከትለ ብቻ ነው መስራት ያለበት ገባ አለው ቆጣ ብሎ እሺ አለቀይ ማለት ፖሊሳዊ ሰላምታ በመስጠት ከክፍል ወጣ ሳጅም ፈንታው مئراف أسرى سمنت نقال لن سربيت وست ونوم يدستان باو مغتات الجالم عنغتون دفت يالك سال جيتشو دمو يميالك السو دس سيلوم سمان تفارا موشو ماوردن عالتوم مالكن يا هلو باكتو انجي جال انت من اللب انديت اندانتا ليتاك ان ايجي بالمالتينو منم يلي اللب يلك السيالو سربيت مونون ساترسا اندقنا چنك اللاتنا تربشو مندن مندن اتجا جال زي امتاوي سك اي بكال عندنا سكيات جمر انبهانا التافس بكنتو يمتامتو يلمن يملو زاري كو يمياس لك سنية دستان منا قنيش تاريا منو ساتنا قرين قالنا كتك امت ابت تنستو ورسو بمقرب جون زاري قالي جبتو اتفو لما ملس نقال لن يمك اني جونا قبلونا تجبابتو اشي دستو ينقرنا لجي دبدابي صافلي ماشي ما انتكو عطاري بادو دبدابي سابي ليلو ايهون لمونو سنتاشار سابي دمو منتنو ይሳበሉት ላይ ነው ሸም ከዚ ከወጣው መሳሳባችን ማይት ይቀራል እሱም በቅርቡ ሀገር ይመጣል አታስብ ከእንግዲህ ይረዳለው ብሎ ነው የጻፈው እሱን አልጠየቅኩ አሁን የተላከው ሳቢ ስንት ነው ምንድነው ሳቢ ገንዘብ አላ ከልኝም ልትለኝ ነው ንገረኝ ባይሆን የሁለት ቀን ኡፉ ነው የምትለኝ ምን አስደብቀህ አንተ ሰው ነህ ቸገረኝ ከዚ ወጥቼ ወደዛሽ ደሳሳ ጎጆ ሄጀ ፎየ የምልበት ከልጄ ጋር የምገናኝበት ቀን አጥሮልኝ ልጄን ይቅርታ ጠይቄው ቀሪድ ምን ሳገብቼ የምኖርበት ጊዜ ነው አንተ ደሞ ይሄን ልክስክሱ ነገር ነው የምትጠይቀኝ እባክቶኝ አሎ ስለ ገንዘቡ ለማንሳት ፈልኩ ምን ተው እንትላለ ያዘለኛልኩ እንዴ ስንት ገንዘብ ሻርክ ነው ቁጥሩን አላውቁ እንዴት የፈረንጆቹ ብር ነው ሽረት በድንገት ዶላር ነው ወይስ ፓውንድ አረ ኒንጃ አንተ ቋጣሪ አላበዛው ወይንስ ጌቹ እንዳይውቅ ተብላል ወይ ጉድ ዚውስ ደሞ አንተን ምን ዶለህና ነው ይወቃ ይወቅ የምትባለው ዝምህንም ያነሳ የለም ገንዘቡም ገና ልኩ የሚታወቀው ተመንዝሮ ነው የታለ እኔ ሌለ እስር ቤት ውስጥ ብዙ ገንዘብ እንደማይገባ ታውቀለ እና የትቀርቀረው መጣ መርማሪ ፋንታውን ጋን ያለው ክክክክክ ይሄን ያል ተግባብተሻላ የተላከልሽን ለመርማሪው አሽገሽ ልትወጪ አይፋሩ በነፍስ ግድያ ወንጀል መከሰስሽን አላወቅሽም ይልቅስ ብርሽን ተቀበይ መቼም ማጀሬ ሳይቀነስና የድርሽን ሳይወስድ አይሰጥሽም ያለው ጌቹ ይያፍዘ
نقالني بنديت أنت سو سيجمر أني وندنجي سيت سلالونك ندزي هادرك حتى لاك تبي ليلو دمو مرماري فانتون اندن نانت راسون بچي ميود دادلم أني أمنو هالو جيتشو تنكت كتو ساك أنا الشيت أمنو هالا بوليس مونو نرساو بوليس هاي تامن ميالمان بوليس يامن قومي زغن سيبالال سما يو جوش تابقا نين دي هينتون يكنتو تشوريال سما ما أنو أنت كنتو أنتنا أنتن مسايوج موكرانيا ألو يلبسوني شميز جيكي يسبا سبا جيتو مئراف أسرازت ساجين فانتون بيرو تملسو يميوت أنتنو إنسبكتر كفلي سلسو يسطون يتساساتا قمتا يستيتنو يسون لفات كمنم سايكوترو بكاتي اللهم مالتو أندو تال دقموم يجمرون يمرمرا سرا وطيتلي سايدر سمتو اللو استكتو تال يلقونام وطيتا مغنو عالكو قمتون اندياستكا كل ماننتون اندي مساكر لت مسرات النالبت وسنو باين هلينو بسو وطيتا ماننت يميافر عالكوان بميت لراسو دستان فترة لما ننو مراسي نازق عججي لسرا لنساسا بمالت بلو ساستن اقرنا سيهوت الناس يوردك نبربت ياسا باروتا ودسر بيت بميت يقول لا ترطاري ياسا دربتنا علموني زو تملسة علمون في تلفيت كاللو ومبر لين دي كمتا دركو زمبلو تملكتهم علمون مانغتون بفراتا كركرو زمبال كتنش ديكي كوش بوالا فانتون علمون ديتنو سر بيتو يتسمع مهما السلام علنا بتجاكي زمتون سببرا من اسم ابا نيارجتين أهلا بك أزك أزادمت تاديا يلي جتو أنجري تناغري لمنات تلقاك بوكو ما من نبه ندم التوكو مارغت أنجاني اسكامتنا غرانيه يتبكو انجي أنا من مالو ريك زير ده لفتو عراريني لفتو مادر ما دهنة تاري لم يلي كونس تناغرنا برو نگي قرونه ساي جرس أني ما تاوت انجي يالا بك انك الفتنش كوش تاقوان سسما يوان ننكو ستنبك عدرين سيدك عدك مو ودك انسرين يمروتو رفتي اللكم كسوش غارم بزمان كنانيم انديت مياو قال له ري القط بالفو سننغاغر دندر يميبالو سو اندنبره گلچهلني يال ادل اون زي بيتي سرا نبر هيوت يمتبالون گادنيو نش ني يالكو اون بتابنا ميواددوت يواددالو ستل دي يا يوت تو يواددالو تگابتوال ال تگابوم گد ازي يالو دبالنا بيستربرو اهونس اني انجا دندر يتني يالو ريالو قبا كيتاي مناربات نغالني كخاوق انجي انديت لياوق يشلال بلا غمتك سراياس كباجو مسونو بزو لتاونو لغال بلو سياورا سنسبا اشي اسون انتونا كنميس مارغاريت بفيت بيتو لسنت غزي سايكرا يقوي اي كيتاي زاري بيت تنقو يكبطال بلاو نو ودياوتو ني تكرايو اكو بسنت غزي ادو لسابت بيون نو باجوي نبارو بادو بنبربت وقت طباقيو انت بቻ ነበር አወደ ሁሉ ግዜም ሲለቀቀ ቀረራ ማታ ይብጠብቅ ነኝ ነኝ ማታም ሆነ ቀን አንተን ለመጠየቅ የምትመጣ የፍቅር ጓደኛህን በጨዋታ መካከል ምን አልባት ያለ መግባባት ተከስቶ ግዚያዊ ጸቡን ከሁለት አንዳቹ በትግስት ማሳለፍ አቀቷችሁ ንዴትን መቆጣጠር ተስኖህ በጥፊ ስትመታ ተተናዳ ጸፋው መልሳልህ ነገሩ ከሮ ገድለቀ ብራታ ለሚል ጥርጣሬ አለኝ ያለው አረ ጌታዬ ያልሆነ ጥርጣሬ ነው በስማም ይበሉ እኔ ፍቅረኛ አይደለኝ ዳሃነኝ ሰርቼ ራሴን ለበርዳት እንጂ እዚህ ነገር ላይ አልተነጠለም በጭራሽ ያልተደረገ ነገር ነው የነገሩኝ አለ ዓለሙ ፍርጥም ብሎ ፈንታውን ዓለሙ ሲናገር ተከብሎ አይናይኑን ይመለከቷል ብዙ ጊዜ ወንጀል ፈጽሟል ተብለው የሚጠረጠሩ ሰዎችን በሚናገሩበት ጊዜ እስየታቸው የተንቀሸቀሸ ደፍሮ የማየት ችግር ያለበት የምስለም ለምና ቀጥተኛ ያልሆነ ከሆነ ለመለየት ያስችላል የሚል ተለምዶይ አባባል በመኖሩ አፍጥቶበታል በዚህ መልኩ ዓለሙ ምንም ይሃል መርማሪ ፋንታውን ተዘዋዋሪ ጥያቄዎችን እየጠየቀ ቢያፋጥጠው የተለየ ነገር ሊነግረው አልቻለም ዛጅም ፋንታውን ዓለሙን ወደ እስር ቤት መለሰና ቀደም ሲል ከግዚ ቤት ግምጃ ቤት ፈርሞ ከተዋሳቸው የቴፕ ካሴቶች መካከል ሁለተኛውን ለማድመጥ ፈልጎ ከለቀው ቢሮ በመሄድ ቴፑን ለሥራ እንደሚፈልግ ተናግሮ አመጣና ቢሮውን ከውስጥ ቆልፎ ማድመጥ ጀመረ ከዝሙ ጋር ተቀብሮ ከተገኙት ቁሳቁሶች መካከል ሁለተኛው ክር ቁጥር 2 የቴፕ ክር ቀጠን ያለ የሴት ድምጽ የኔ ፍቅር እንደምወድስ ነግረህ የማሾፍብህ ይመስላል እኔ ግን ማሾፍ አይደለም ይሄንን በረባ ባረባ የምትቀነው ነገር ተተፍ
የምልህን ብታዳምጠኝ ምንኛ በታደልኩ። ደንደርዬ ንጋባ የምትለውን ሐሳብ በጣም ነው የምስማማበት። ግን ትንሽ ሁለታችንም ሰርተን ራሳችንን በአግባቡ እስከምናቋቁም በዚሁ ፍቅራችንን እያጣጣመን መቆየት የሚሻል ይመስለኛል። ትዳር ከጀመርን ደግሞ ሞለድና ያማረንን እኔም አንተም በትምርታችን እንኳን ሳንገፍ ባጭሩ እንቀራለን በየፈራለሁ። ደንዲ እባክህ በሐሳብ ተስማም። ለሁለታችንም እድገት ብዬ እንጂ እንዳንተ ጥርጣሬ ካንተ ሌላ ፍቅረኛ ይጅ አይደለም። የሚል የተማጽኖ ንግግር አዳመጠ። ቀጥሎም ልክ እንደመጀመሪያው የቴፕክር ያስቲራወቀ ሽሮሮ ፍቅር የሚለውን ዜማ አዳመጠ። ለጀቷ ያስቲር ሙዚቃ ተወድ ነበር አለ ለራሱ በቀስታ። በቃ ጥርጣሬ ልክ ነው። ደንደር ፍቅረኛውን ገድሏል። ከዚያም ከልብሶቿና ከሰጠችው የቴፕክሮች ጋር ቀብሯታል። የሚስማር ጋሪ ሰራተኞች ነጋልኝን ጨምሮ ሁሉም ንጹህ ናቸው። ሆኖም ደንደር ግን ካልተገኘ ንጽህናቸው ሊረጋገጥ አይችልም ያለ ለብቻው እንደገና ሶስተኛውን የቴፕ ክር ለማድመጥ ፈለገና ቴፕ ውስጥ ከቶ ከፈተው። ሶስተኛው የሬዲዮ ቴፕ ክር እንደተጠበቀው የሴት ድምጽ ሳይሆን የወንድ ነው። የከበረ የፍቅር ሰላምታ ይድረስሽ ህይወቴ፣ እንደምወድሽ ታውቂያለሽ፣ ግን ታበሳጭኛለሽ። እርግጠኛ ነኝ አንቺም ከኔ የምታስተካክዩ አይኖርም። ብቻ ከሰው ስህተት ከብረት ዝገት እንደማይጠፋ ሁሉ በኔና ባንቺ መካከል ያለውን የጋለ ፍቅር ለማቀዝቀዝ ጣልቃ የሚገቡ ሰዎች አሳስተውሻል። ይህንን ባለማወቄ ነው በቀደም ተናድጄ በጥፊ የመታውሽ። ስለሱ ይቅርታ የኔ ውድ። በሚወዱት የማይቀና የለም፣ ሰስቼሽ ነው። ዛሬ ጓደኛ መስለው ይቅርቡና የሰውን ልብ ካወቁ በኋላ የተንኮል መርዛቸውን ይረጫሉ። ህይወቴ፣ እኔን ካንቺ ለመለየት ብሎ ነው እንጂ እውነትማ ከተማ ሊያገባሽ አይደለም። ይልቅስ እኔ ድሃው እሻልሻለሁ። በቶሎ ትዳር መስረተን የድሃ ጎጆአችንን በአቅማችን እያሞቅ ነው ብንሄድ ይሻላል። ትምህርትሽን አቋርጭ አልልሽም። ብትማሪ እኮ ለራስሽ ብቻ ሳይሆን ለእኔም ትተርፊያለሽ። ሁለታችንም ተጋግዘን እንኖራለን። የሰይጣን ጆሮ ይደፈን። በንዴት ከከተማ ጋር ሆነሽ አርድሻለሁ ያልኩትን ቂም አትያዥብኝ። ለማንኛውም እሁድ ዕለት ከቻልሽ አስፈቅደሽ ነው አብረን ስንጫወት እናድራለን። መቼም ይህንን ካሴ ስታዳምጪ ያስችብኝን ቂም ሁሉ በአንድ ጊዜ እንደምትሰርዥ እርግጠኛ ነኝ። የፍቅር አምላክ ይታረቀን፣ ምቀኞቻችንን ያሳፍርልን። እኔና አንቺን የሚለይን አይኖርም። እንደ ምግብ ተረብኛለሽ፣ እንደ ውሃ ትጠምኛለሽ። ይኸው ቃሌን አድምጪውና ሽደንድሬ በይኝ በዚያ በምወደው ውብ ድምፅሽ። ምንጊዜም ያንቺው ነኝ የሚል አደመጠ። ምዕራፍ 20 መርማሪ ፋንታውን የሆነ የደስታ ስሜት ተሰምቶታል። ሳይታወቀው ቀይ ፊቱ ፈመሰለ። በቴፑ የሰማው የደንደር ድምጽ አጠገቡ ያለና የሚስጥሩን ቋጠሩ ያገኘ ያህል አስደስቶታል። በቃ ደንደር በትክክል የህይወት የፍቅረኛ ጓደኛ መሆኑን አወቅኩኝ። አሁን እሱን ብቻ ሳድጄ መያዝ ነው የቀረኝ አለ በድል አድራጊነት ስሜት ተውጦ ድምጹን ከፍ በማድረግ። እንደገናም ግን በህይወት የጠረጠረው ከተማ የሚባለው ስም ማን ነው? ምናልባት እንነጋልኝ ስለ ከተማ የሚያውቁት ነገር ይኖር ይሆን የሚል ሐሳብ በአእምሮው ተመላለሰ። ደግሞ ከተማ ህይወትን የሚወዳት ከሆነና ከደንደር ለመለየት ሐሳብ ካለው እና በዚህ ሐሳብ አለስማማ ካለችው ለኔ ካልሆነች በሚል የቅናት ፈረስ ጋልቦ እዚያ ግቢ በሚሰሩበት በእናለሙ አማካኝነት ገድሏት ወይም አስገድሏት ቢሆንስ ያለ ማውጠንጠን ጀመረ። ለማንኛውም ለኢንስፔክተር ክፍሌ ስላዳመጣቸው የቴፕ ክሮች ልንገረውና የትኩረት አቅጣጫችን በእነሱ ላይ ብቻ መሆኑን ላስረዳልና ወደ ኢንስፔክተር ቢሮ አመራ። ኢንስፔክተር ክፍሌ በበኩሉ የመርማሪ ፋንታውንን ሁኔታ እያሰበ ነበር። አያውቅም ብዬ እንዳልል በብዙ የምርመራ ስራዎች ላይ የሚያደርጉ አስተዋጽኦና ውጤታማነቱ ለስራው ያለው በጎ አመለካከትና ሙያው ፍቅሩን አውቃለሁ። ወን ብሎ ነው ለማለት የእስከዛሬ ሂደቱ እንድጠረጥረው አያጋብዘኝም። ስራውን እየወደደ ያበላሻል ብዬም አልመሰክርም። ግን ምን ሆኖ ይሆን እያለ ለብቻው ሲያሰላስል ነው ፋንታውን የገባው። አለቃ፣ የሰላማችሁ ተወጣት ምርመራ ፍንጭ ሰጪ መረጃ አግኝቻለሁ። በጣም ጥሩ አለ ኢንስፔክተር ክፍሌ በጉጉት። እነዚህ ሁለት የቴፕ ክሮች የመጨረሻውን ውጤት ታመላክተውኛል። አንደኛው ሟች ህይወት የተናገረችው ሲሆን፣ ሌላኛው ደግሞ ፍቅረኛዋ ደንደር ለእሷ ሰጥቷት የነበረው የራሱን ድምፅ የያዘ ማስረጃ ነው። ለመሆኑ ፍቅረኛሞቹ በአካል አይገናኙም ነበር ማለት ነው በቴፕ ክር ሀሳብ የሚለዋወጡት? እንግዲህ ምናልባት የራሳቸው የፍቅር መገለጫ ዘዴ ሊሆን ይችላል። ወቀሳውንም ውዴታውንም ምናልባት ፊት ለፊት በሰፊው መዘርዘር የማይችል ሰው ድምፁን ቀርቶ ሊልክ ይችላል።
መቼም ካፍቃሪ የሚወጣ ማንኛውንም ነገር የሚወድ እኮ ሞልቷል። ቁም ነገሩ ግን ለኛ የምርመራ ስራ ቆልፈና ተቃሚ መሆኑ ነው። አለው ዘና ባለ ሁኔታ። መልካም ደምጾን ያዳመጥከውን ሰው ለማግኘት ምን አቅዳል? ለጊዜው የደንድርን አካላዊ ገጽታና ከነጋልኝና ካለሙ እንደገና በደንብ ተረድቼ በአምሮ የመሳለና ቀደም ሲል ይኖርበት ነበር ወደ ተባለው መንደር ሄጄ ምን አልባት የሚቀርበው ሰው ካለ በማፈላለግ ተቋሚ ሁኔታ ማሽተት ነው ቅዴ። ቀጥል ተግባር ሄገን ከውጤትና ከፍጥነት ጋር ይሁን ብሉ ወሰነብቱ። መርማሪ ፋንታውን ከእስር ቤት ነጋልኝን አስጠርቶ ወደ ቢሮ ይዞት ገባ። ጌታዬ ደብዳቤውን ልጽፍልኝ ነው? የዋስትናው ጉዳይስ እንዴት ሆነ? አለ ነጋልኝ መጓጓቱን ለማመልከት አይኑን እያንከራተተ። ደብዳቤውን እጽፍልሃለሁ፣ ከዚያ በፊት ግን የምጠይቅ ነገር አለ። ደንድር ባለ ሁለት አንዶነ ነግረኛል። አሁን እግዚአብሔር ይስጥህ ማረፊያ የምትሆን ቤትና አሁን ችግር ቢያጋጥመኝም ለዕለት ጉርሴ የሚሆን ስራም እሱን ያገኘልኝ። በጣም ጥሩ። ይህን ያህል የሚቀርብህ ሰው ሚስጥሩን ይደብቅሃል ማለት ዘበት ነው። እንዲያው በእሱና በህይወት መካከል ገብቶ ችግር የፈጠረባቸው ሰው መኖሩን አጫውቶ አያውቅም? በፍጹም ምንም አልነገረኝም። ከተማ ስለሚባል ሰው አላወጋህም? ቆይ እስኪ ጌታዬ፣ አንተ የፈለከው ደንደር የሚያውቀውን ሰው ሁሉ ነው እንዴ? እኔ እኮ የሟችቷን ገዳይ ብቻ መስሎኝ እንጂ ከተማ ስለሚባለውማ አንድ ጊዜ አውርቶኛል። ምን ብሎ? አውቶብስ ተራ አካባቢ ከሚገኝ አንድ ሻይ ቤት ውስጥ ቁጭ ብለን ሻይ ስንጠጣ ከተማ የሚባለው ሰው መጥቶ ሰላምታ ከተለዋወጡ በኋላ እሱ እንደሄደ ስሙ ከተማ እንደሚባልና እጅግ መጥፎ ሰው መሆኑን በሱ ህይወት ውስጥ ችግር ፈጥሮበት እንደነበረ ገለጸልኝ። እኔም ታዲያ ለምን ታነጋግረዋለህ ብዬ ብጠይቀው አሁንማ እንደ ወዳጅ ላነጋግረው እንጂ ሁሉም ነገር ተበላሽቷል፣ በአኮርፎ ምን አገኛለሁ ብሎኛል። በጣም ጥሩ። እንግዲያው የዚህን ሰው የመልክና ቁመና ታስታውሷል? የማንኛው? ከተማ የሚባለው? ትክሻዎቹ ሰፋ ያሉ፣ ጸጉሩን ደግሞ ያለ እድሜው ይመስላል ሽበት ወጋዋጋ ያደረገው፣ ረጅም ጤም ያለና አፍንጫ ሰልካካ ነው። ብታዩ ተለየዋለህ። አሁን እዚያው መኪና ተራ ውስጥ ነው የሚሰራው። መልካም መልካም፣ አለ ፋንታውን ባድናቆት። ቀጥሎም ማስታወሻውን አውጥቶ የሰውየውን አካላዊ ገጽታ ነጋልኝ የነገረውን ጻፈ። በለልጄ የሚላከውን ደብዳቤ ልጻፍልህ፣ ረጋ ብለህ ንገረኝ፣ አለና ከመሳቢያው ውስጥ ሁለት ባለመስመር ወረቀት አወጣና አዘጋጀ። በእውነት ትላለህ? ሳይደግስ አይጣላም የሚባለው ሐሰት አይደለም። በእድሜ እንደዚህ ያለ የጭንቀት ወቅት ቢገጥመኝም ፈጣሪ ደግሞ አንተን አዘጋጀልኝ። ውለታህን እሱ ቸሩ መድኃኔዓለም ይክፈልህ፣ አለና ወደሚጽፈው ሐሳብ ተሸጋገረ። ልጄ የአካሌ ክፈይ፣ ደሜ አጥንቴ፣ በምን አንደበቴ ምን ብዬ እንደምነግርህ ተቸግሬያለሁ። እንዳልከው መወለድ ዕዳ ሆኖብህ ነው እንጂ እኔንማ እንደ ጭካኝነቴና እንደ ሥራዬ መፈለግም አልነበረብህ። ልጄ ያንተ የትንሽ ዕውቀት መቼ ወደ እኔ ዞረ? በተለይም ያኔ በጉርምስናዬ ገልቶ ነበርኩ፣ ማሰብ የማልችል ግብዝ። የዛኔው ድንቁርና የዛሬውን ሕይወቴን አጨለመው። ይሁን እስቲ ማምሻም ዕድሜ ነውና ባላሰብኩት ጊዜ ያንተን የልጄን ያለሁልህ የተስፋ ቃል አገኘሁ። አሁንም አይዞ እንዳልከኝ አይዞ ይበልህ። ነጮቹን አሳዳጊ ያደረገልህ ፈጣሪ መጨረሻህን ያሳምረው። ልጄ አንጀቴ፣ ልጄ ማሬ፣ እኔማ የዚያች የንጹህ እናት ነፍስ አጥፍቼ ደሟ እየተደፋብኝ ነፍሴ ፍቅር እንደጠማት አለሁልህ። ምንም የማላውቀው ጉዳይ ለሥራ ከገባሁበት የፈረንጅ ግቢ በቁፋሮ ባገኘሁት የሴት አጽም ሳቢያ ታስሬልሃለሁ። ደብዳቤውን ያመጣው ጓደኛ ሁሉንም ያጫውታል። ለማንኛውም እናት አሳጥቻለሁና ይቅር በለኝ። አይን ላይን ተገናኝተን እግር ላይ ተደፍቼ ማረኝ እስከልህ ድረስ ቸኩያለሁ። በሰላም በቸርናልኝ። ድንገት የአምላክ ፈቃድና የፖሊሶች ርኅራኄ ከታከለበት ልወጣ እችላለሁ። ብዙም አትጨነቅ። በዚህ በታሰርኩበት ጉዳይ አንዳችም ምላፊ አልሰራሁም። ብቻ የእናት ነፍስን የሚቀጣኝ ልጄ ራሮቴ ደህና ሁንልኝ። አባትህ ነጋልኝ ጀዋሬ። ከዚያም ነጋልኝ፣ ጌታዬ ልቅም አድርገህ ቃል በቃል ጻፍከው፣ መቼም እንዳስቸገርኩ አውቃለሁ አለ። ሳጅን ፋንታውን የነጋልኝን ሐሳብ በደንብ አድርጎ ነው የጻፈለት። ምዕራፍ 21 ረዳት ሳጅን ሲሳይ ከኮማንደሩ የተሰጠውን ትእዛዝ ለመፈጸም ተጠርጣሪዋን ሴት በመጀመሪያ የግል ንብረት ማለትም ገንዘብ፣ ጌጣጌጥና የመሳሰሉት ንብረቶች ካሏት
በለት ሁኔታ መስገብ ላይ ተመስግቡ ባድራ እንድቀመጥ ለማድረግ ወዴዚያው ክፍል ወሰዳት። ምናልባት የሚቀመጥ ንብረት ካለሽ አስመስግቢ አላት። እኔም ብሎ ባለ ንብረት ምንም የለኝ ባክህ አለችው። ይዟት ወደ መርመራ ክፍል ቢሮ ሄደ። የሶስት የነፍስ ግድያ ቡድን መርማሪዎች ቢሮ ነው። መካከለኛ ስፋት ያለው አንዱ መርማሪ የለም፣ ጠረጴዛው ባዶ ነው። አንደኛው ተቀምጦ መዝገቦችን እያነበበ ነበር። ሲሳይ ሴትዮዋን ከፊት ለፊት ባለው ወንበር ላይ እንድትቀመጥ ጋበዛት። ከዚያም ቃል ለመቀበል መሰዳደውን ጨርሶ ጀመረ። በመጀመሪያ ስምና አድራሻሽን ብትነግሪኝ። ህይወት ታደሰ። የአያት ስም ደጂኒ። የመኖሪያ አድራሻ ወረዳ 10 ቀበሌ 08። የትምህርት ደረጃ 9ኛ ክፍል። ስራ የቤት መቤት። እድሜ 26። በግል ወይንስ በመንግስት ቤት ነዋሪ? የባለቤት የቤተሰቦች ቤት ነው። የግል ነው? አሁን የግል ነው። ፖርስ ያዘው። ወንጀሉን ፈጽመሻል? አሁን። መቼ? ዛሬ ጧት ሊነጋጋ ሲል። ለምን? ይሄ ጥሩ ጥያቄ ነው። ይሁን ፖሊሱ በደንብ አድርገ ስማኝና ነው የምትጽፈው። እሺ ቀጥይ። ቶልጂ ያደኩት እዚሁ አዲስ አበባ ከተማ ነው። አባቴን በስምንጃ ላውቀው፣ እናቴን ግን አስታመሜ ስትሞትም ያስቀበርኳት እኔ ነኝ። አይቆጨኝም። አንድ ወንድም ነበረኝ። የት እንደደረሰ አላውቅ። ከተለያየን ከ14 ዓመት በላይ ይሆናል። እናቴ ከሞተች በኋላ ኑሮ ጨለመብኝ። ራሴን በራሴ ለማስተዳደር ስል ብዙ ፈተናዎች አሳልፌያለሁ ብላ በረጅሙ ተነፈሰች። መርማሪ ሲሳይ ከማድመጥ በስተቀር የመዘገበው የለም። የህይወት ታሪክሽን ሳይሆን ወንጀሉን ለመፈጸም ምን አነሳሳሽ ለሚለው ጥያቄ ብቻ መልስ ስጪኝ ያላት። እሱም ከመመለሴ በፊት የጀመርኩትን ልጨርስልህ ያለችው። በሽታ ራሱን ነቀነቀ። ከዚያ ወጣትነት በራሱ የሚያመጣው የመቅበጥበጥ ስሜት እንዳለው ነው። ትምህርቴን ከ9ኛ ክፍል በችግር ምክንያት አቋርጬ ትንሽም ቢሆን ስራ ባገኝ ብዬ በየመስሪያ ቤቱ ስንከራተት ይህንኑ ባለቤቴን ሙላቱን አገኘሁት። ተዋውቅን። ስራ እንደሚያስቀጥረኝ፣ ብዙ ነገር እንደሚረዳኝ ቃል ገባልኝ። ውሎ አድሮ የፍቅር ጥያቄ አቀረበልኝ። ምሎ ተገዝቶ እንደማይከዳኝ ገለጸልኝ። ከቤተሰቦቹ የወረሰው ቤት አለው። እዚያው ያለምንም ሰርግና ፊርማ ሰጥቶ ብዬ ገባሁ። ውሸት ምን ያደርጋል? ደግ ነው። ጥሩ ደሞዝም አለው። በደስታ ኖረናል። ሁለት ልጆችም ወልደናል። ኋላ ላይ ግን ድብቅ ጸባዩን አመጣ። ቤት ስውል እኔም ሁሉንም ነገር እርግፍ አደረኩት። ልጆችን መንከባከብ፣ እሱን ክፉ እንዳይነካብኝ መጸለይ፣ መስሪያ ቤቱ ሲሄድ ልብሶች እንዳይቆሽሹ ስጠነቅቅለት፣ የራሴን ጉዳይ ረሳሁት። ጋዜጣ እንኳን ይዞ ሲመጣ አላነበም። እሱ ግን የማታ ተምሮ የመጀመሪያ ዲግሪውን አገኘ። ድል ያለ ድግስ ደግሼ ጓደኞቹን አንበሸበሽኩለት። መኪናም ገዛ። እያደር ንቀትን አመጣ ብላ እንባዋን ለቀቀችው። እባክሽ ወይዘሮ ህይወት፣ ማልቀሱንም ሆነ ያንቺን ትርፍ ታሪክ ማድመጥ ለአሁኑ የምርመራ ስራዬ ምንም አይረዳኝምና የፈጸምሽውን ብቻ ባጭሩ ግለጭልኝ ያለ መርማሪ ሲሳይ በመታከት ስሜት። አመታ ላወራ አዳምጠኝ። ሁሉንም ዘርዝሬ እነግርሃለሁ። ለምን እንደገደልኩት ከመነሻው እንድታውቅ ብዬ ነው ብላ ቀጠለች። ይኸውልህ፣ ለልጆቹ መቼም ምንስፍስፍ ነበር። እኔን ግን ለምናገረውም ሆነ ለመጠየቅም ጥያቄ መልስ ለመመለስ እንኳን አይፈልግም። ደግሞ የቤት ሰራተኛ እንኳን ስለሌለኝ ቀን ምግባችንን ስሰራ የቤት ጽዳት ሳከናውን ውልና ማታ እሱ መጥቶ እንደ በፊቱ ፍቅራችንን ከእሱ ጋር መደሰስ ሻይ ነፍገኛል። አይደለም ልንጫወት፣ አብረን እንኳን ስንተኛ ፊቱን እንዳዞረ ይነጋል። ይሄ ሰው ምነክቶት ይሁን ብዬ ለማወቅ ስሞክር ቀደም ሲል ያልሰማኋቸው ስራዬ ብዬ ያላጤንኳቸውን ወሬዎች ከሰፈር አካባቢ መስማት ጀመርኩ። ለካ ሙላቱ ልክ እንደ ስሙ ሙላት ኖሯል። ከእኔ በፊት ሚስት እንዳልነበረው ነበር ከሱ የሰማሁት። ሳረጋግጥ ግን 3 ሴቶችን አግብቶ የፈታ፣ ከ3ቱም ልጆች የወለደ፣ በቢሮ አካባቢም ከተለያዩ ሴቶች ጋር የሚቀብጥ እንደሆነ ተረዳሁኝ አለችና በቁጭት ከንፈሯን ነከሰች። መርማሪው ወይዘሮ ህይወት፣ ጊዜህን እያቃጠልሽብኝ ስለሆነ ግለ ታሪክሽን ሌላ ጊዜ ትነግርኛለሽ። አሁን የጠየቅኩሽን ብቻ መልሽልኝ። ደግሞም ቃሌን ለመስጠት አልፈልግም ለማለትም የሚያስችልሽ ህገ መንግስታዊ መብት እንዳለሽ ላሳውቅሽ ፈልጋለሁ አላት ገተር ባለ አነጋገር። ውይ በሞትኩት፣ ቃሌን አልሰጥም ብዬ እኮ አይደለም። ነገሩን ከስሩ ወቅልኝ። በተዘበራረቀው ኑሮ ውስጥ መኖሬን፣ መፈቀርን እየፈለግኩ መጠላቴን እንድትገነዘብልኝ ብዬ እንጂ። ከዚያም ይኸውልህ እኔ ልጅት የሰማሁትን ያስኩና ስከታተለው፣ ለካ ሁልጊዜም ሸሚዙ በሊፕስቲክና በሽቶ እየተጨማለቀ የሚመጣው ከጸሐፊው ጋር በሚያደርገው የዝሙት ተግባር እንደሆነ በደንብ አውቅ። እንዲያውም አንድ ቀንማ መቼ ያቼ የተረገመች ጸሐፊው እሱንም ለዚህ ልትዳርገው ያደረገችኝን ልንገርህ ብላ አሻግሮ እንደሚመለከት ወደ መስኮቷ ፈጠጠችና ዝም አለች።
كتنش دكيك أوش كويتا بوالا مرماريو إيش من هذا رجج قال لنا بتجاكين إنك قرآن عندك قتل قبزات إني ما شبك نات دبيني اللي هلا عندك أنت ناس جت تعتب كنا صورينهم وروح على بتره بهاج بابو اللي باب الشيء وده مسرع بيتويرك أكيريم لنا قرنا جنا بيرون درسكو يا تشنو يترجم إسافي أتو ملاتو على الكوات قالوا ما اللي بلاتشو على تشين ما ننتين تيونا بالا بيتو نيني الكوات ما شيم تلاتة دنقت تبل اتوادو بالا كليس كتاج بينو غرام ما تشينينا ثك ما شيم ساتلين يسلكون الجتان ستا بالا بيتو تفل جهلة تشالة شو بقطع أدرجي ما لوكو بمهونو نمسلين كفنيا دنقت وطانا منو دنايدر لشموين ديالين دنالين تاون تيل لما يتنيم التو تالكوت الصوية سماج كنديم قطت تدرجو وردج زوجي وطانا يو تي بتكبر كبت مسربت التوار رجينو سمي يني وردت دمو يني بتشاسيون يلي جو تشاتشنم تمرنو عليه ندم اللي ما متبلو ندي سيلين يبص سونتي نانزف الزفنجنا يتوارد كوب سرهنو على كبر ياله ما وارد واي كرم على كوتنا راسين غزجيت شو كم سربت وبموت عاد وده بيتي تملسكو كزيان اللي تجمر وجن وسي سلامات عالج نان ديت قدر شو نام ما سهتتو نرمو من سيلين على بيجي ستبك يادر ممتعتنا ثو بعمل بتم جزي كوسليني نكاك وجمر يا من كوسل تيجي أمر ماريو سن الجناح بيت سبي للين أكلي بيجي مت أروز أمر أز ماري على منورو نقدر يوصل نبر زم بيزاربيس سيت ألو شات توكيم لنفس يبي يلجوش تصدق بيجي أك أمات يبى منوري جراش نين تقطع تاري هونش ياله أنجت مي بتس نقدر نقدر جمر يهني وسام كن من أين توصاني يا منور ترجم عقبته مولد تنكون دوداكي يتأيو تلو هيو تمقفات كوني كربي لجوجتشين بيهونن داشاچو بسو يزوتر ملاس لهوري بيي يتلبلب قال نورمالكو كزياس كزيا ما زاري ليليتون كسبع ساعات يجمرى وچيلين لجوجچون اني اسادقالو انچ مدرشا بي سياله سدبي سماوت وستي تقاتله بسو اندميلو مدرشا يلينم تمرتين باچرون ياقارطكوت اسوم بي يراسي نرسچي سلطف وندمي انكواد يموت ينور سالات يايق كرمي هاوني جسيت ودقالو የሱን ህይወት አጥፍቼ እስር ቤትም ብከር ወይንም የሞት ፍርድ ቢሰጠኝም እሞታለሁ አልኩና ተኝቼ ከነበረበት አልጋ ብድግ ብዬ ቢሉ አምጥቼ አንገቱ ላይ ወጋሁት አለችና ብረጅሙ የፍይታ ተንፈፈስ ተንፈሰች ቀጠል አድርጋም ሰውን እንደ ሰው ማየት የተሳነው እያየ የማይ እውር ሞትም የሚያንስ ይመስለኛል መርማሪ በርግዝ ሰው መግደል ወንጀል መሆኑን አውቃለሁ በድርጊቴም እንደምቀጣና በተኝበት ስሚያቸው የተለዩዋቸው ልጆችም አባትም እናትም እንዳትወረዳለሁ ግን ካቅሜ በላይ ሆነ ቀለደብኝ ቻልኩት መቻሌ በራሱ ሰውዬ የበለጠ እንዲንቀኝ አደረገው ይሄንኑ ለማለፍ አቅም አጣሁ በቃ ቃሌ ባጭሩ ይሄው ነው ነፍሴን በማፍቀር ያስቀያያትን ሰው ገድየዋለሁ ከዚያ ቀጥ ብዬ ወደ ወረዳ ሰር ፖሊስ ጣቢያ ሄድኩ እነሱም ያደረኩትን በዝርዝር ስገልጽላቸው ቃሌን ከተቀበሉ በኋላ ወደዚህ አመጡኝ በቃ አለች በድል አድራጊነት ስሜት መርማሪ ሲሳይ ኮንጀሉ ጋር አግባብነት ያለው ነው ብሎ ያሰበውን ቶሎ ቶሎ ከጻፈ በኋላ አነበበላትና እንግዲህ የቃለሽ ለመሆኑ ፊርማሽን አኖርልኝ አላት ራሷ ደግማን በባ ያልኩን ሁሉ አላሰፈርከው አለችና ፈረመችለት